ጤና ይስጥልኝ፣ እንዴት ዋላችኋል? አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። እንደሰን አፈወርቅ ነኝ። በህገወጥ ወርቅ አምራቾችና አዘዋዋሪዎች ላይ ጠንከር ያለ እርምጃ እንደሚወሰድ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን አስታወቁም። በክልሉ ህገወጥ የወርቅ ግብይትን ስርዓት ማስያዝ በሚቻልበት ሁኔታ ላይ በአሶሳ ከተማ ውይይት ተካሂዷል። ቅድስት ማሞ። በቤኒሻንጉል ጉሙዝ ክልል ህገወጥ የወርቅ ምርትና ዝውውር እየተበራከተ መምጣቱ ይገለጻል። በዚህም በባህላዊ መንገድ ከሚመረተው ወርቅ አብዛኛው ወደ ጥቁር ግብይት እንዲገባ እየተደረገ መሆኑን የክልሉ ርዕሰ መስተዳደር አሻድሊ ሀሰን ገልጸዋል። በክልሉ ወርቅ አምራቾችና አዘዋዋሪዎች ሀብቱን በቀጥታ ወደ ብሔራዊ ባንክ ከማስገባት ይልቅ በመኖሪያ ቤታቸው እንደሚያከማቹም ጠቁመዋል። የክልሉ መንግስትም በክልሉ ሁሉም ዞኖች ህገወጦችን የማስቆም ኃላፊነቱን በቁርጠኝነት ይወጣል ሲሉ አስታውቀዋል። እነዚህ ህገወጦች ቶታሊ ወይ ደግሞ በሙሉ ከስራ ምን ወይ ደግሞ ከስራ ውጭ ወይ ደግሞ ወደ ህግ የሚቀርቡበት ሁኔታዎች መፍጠር ያስፈልጋል። ይህን የአሶሳ ዞን ላይ ከማሽ ላይም ሌሎችም በዚህ ወርቅ ላይ የተሰማሩ አምራቾች እና አዘዋዋሪዎች ይህን ግንዛቤ ውስጥ አስገብታችሁ ይህን ራሳችሁንም ማዳን አለባችሁ። በተመሳሳይ መልኩም አገሪቱም ክልሉን አሁን ከገባበት ችግር ማቅናት አለባችሁ። አምራቾችና አዘዋዋሪዎች ወርቅ ወደ ባንክ በሚያቀርቡበት መጠን ገንዘብ የማያገኙበት አሰራር እንዳለ የገለጹት ርዕሰ መስተዳድሩ ለዚህም የክልሉ መንግስት ከባንክ ጋር በመነጋገር ከስምምነት ተደርሷል ብለዋል። ከዚህ ባሻገር በልዩ ሁኔታ የተደራጁ አነስተኛ ባህላዊ ወርቅ አምራች ማህበራትን ወደ ካምፓኒ ደረጃ ለማሳደግ የክልሉ መንግስት ስትራቴጂክ እቅድ እያዘጋጀ መሆኑን ጠቁመዋል። በቀጣይ 3 ሳምንታት ከክልሉ በባህላዊ መንገድ ተመርቶ ወደ ብሔራዊ ባንክ የሚገባው የወርቅ መጠን ተጨባጭ መሻሻል ማሳየት አለበት ሲሉም አሳስበዋል። ለህገ ወጥ ድርጊቱ ምክንያት በሆኑ አምራቾችና አዘዋዋሪዎች ላይ የክልሉ መንግስት ጠንከር ያለ እርምጃ መውሰዱ የማይቀር ነው ሲሉም አስጠንቅቀዋል። በህገ ወጥ መንገድ ወይም በህገ ወጥ ያለ አግባብ የሚሸጥ የሚገኝ ትርፍ ገንዘብ ለማንም አይጠቅምም፣ ለሀገርም አይጠቅም፣ ለራሳቸውም አይጠቅምም። ማለት ቤኒሻንጉል ያለውን ወርቅ በሚቀጥለው 2 እና 3 ሳምንት ወደ ብሔራዊ ባንክ የሚገባበት ሁኔታዎች የማሻሻል ካላሳየ አሁንም መንግስት የክልሉ መንግስትም ከሚመለከታቸው የጸጥታ አካላት ጋር ጠንከር ያለ እርምጃ መውሰዳችን አይቀርም። በውይይቱ ከተሳተፉ በክልሉ ባህላዊ ወርቅ አምራች ማህበር አባላት መካከል አቶ አረቢያ አብዱላሂ ተደራጅተው ወርቅ የሚያመርቱ ማህበራት የሚቀጥሯቸውን ሰራተኞች በአግባቡ እንዲቆጣጠሩ ጠይቀዋል። ማህበርተኛውና ሰራተኛ፣ ይህ ማለት ቀጥታ ሰራተኛ አምጥተ የአንተ ማምረቻ ቦታ ላይ 50-50 40-60 ምናምን ብለ ውል ገብተ የምታደርገው ማምረት ሂደት አለ። ይሄ ዋርዲያ የለው። ከፈለገ ይሸጣል ወርቆ፣ ካልፈለገ ያን ያደርጋል። ወርቁን ሙሉ በሙሉ መውሰድ ያለበት ማን ነው? ማህበሩ ነው መግዛት ያለበት። ስለዚህ እንደዚህ አይነት ጋፖች አሉ። አንዱ ትልቁ ወርቅ ከአምራች እጅ ወጥቶ ብላክ ማርኬት ላይ እንዲስፋፋ ከሚያደርጉት አንዱ ነገር ይሄ ነው። ኦሮሚያ ባንክ የሚሰጠው የወለድ ነጻ አገልግሎት የሸሪያ ሕግን የተከተለ እንዲሆን የእምነቱ ምሁራንን አማካሪ አድርጎ እየሰራ መሆኑን አስታወቀም። ባንኩ ለእስልምና እምነት ተከታዮች የኢፍጣር ፕሮግራም በሸራተን አዲስ አካሂዷል። ለሩት ወርቁ ዘገባ ፍሬወት ረታ። የኦሮሚያ ባንክ በኢትዮጵያ የመጀመሪያው ከወለድ ነጻ የባንክ አገልግሎት መስጠት የጀመረ ባንክ ነው። ባንኩ አሁን ላይ 40 የሚደርሱ ከወለድ ነጻ የባንክ አገልግሎት የሚሰጡ ቅርንጫፎችም አሉት። ለእስልምና እምነት ተከታይ ደንበኞቹ የኢፍጣር ፕሮግራም በሸራተን አዲስ አካሂዷል። በኢፍጣር ስነ ስርዓቱ ላይ የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋ በኢፍጣር ፕሮግራም ዝግጅት መደሰታቸውን ገልጸው የኦሮሚያ ባንክ የሚሰጣቸውን የወለድ ነጻ አገልግሎት ቅርንጫፎቹን እንዲያስፋፋ ጠይቀዋል። በትክክል ሸሪዓ መሰረት ያደረገ ስራ እንድሰራ ካልተሰራ ደግሞ የምንችለው ለማድረግና ለማገዝ ሁሉ መዘጋጀታችን በዚህ አጋጣሚ ሊያበስርላችሁ እወዳለሁ። ባንኩ በትላልቅ ፕሮጀክቶች ላይ እየተሳተፉ ለሚገኙ የእስልምና እምነት ተከታዮች ብድር እያቀረበ እንደሚገኝ የኦሮሚያ ባንክ ዋና ስራ አስፈጻሚ አቶ ተፈሪ መኮንን ገልጸው የኢፍጣር ፕሮግራሙ ከደንበኞቹ ጋርና ከማህበረሰቡ ጋር ያለውን ግንኙነት ለማጠናከር ያግዛለን ብለዋል። ከወለድ ነጻ የባንክ አገልግሎት ቅርንጫፎችንም ለማስፋፋት ይሰራል ብለዋል። ወለድ ነጻ አገልግሎትን በማምጣት ፋና ወጊ በመሆናችን ሁሌም ኩራት ነው የሚሰማ። ይሄን አገልግሎት ደግሞ የሚያስፈልጉትን ትሩፋቶች ሁሌ እየመገብን ነው የምንሄደውና የዛሬው የራት ግብዣ ይሄንን ማጠናከሪያ መድረክ ነው ብለን ነው የምናስበው።
ባንኩ ከወለነ ጻይ ባንክ አገልግሎት የሚሰጠው የሸሪያ ህግን በመከተል እንደሆነ አቶ ተፈሪ ገልጸው ለዚህም ተጽኖ ፈጣሪ የሆኑ የእምነቱ ምሁራንን አማካሪ አድርጎ እየሰራ እንደሚገኝ ገልጸዋል። ሮሚያ ባንክ ይሄን አገልግሎት ሲሰጥ በጥንቃቄ ነው የሚሰጠው፣ ከነሙሉ ክብሩ ነው የሚሰጠው፣ ተጠንቅቆ ነው የሚሰጠው፣ በዘፈቀደ አይደለም። የሸሪያ አማካሪ ኮሚቴያችን ሰብሳቢ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑት ሼህ ሀጂ ኢብራሂም ቱፋ ናቸው። ኢፍጣር ፕሮግራሙ ላይ የእምነት አባቶች፣ የባንኩ ደንበኞች፣ ተጋባዥ እንግዶች ተገኝተዋል። የኦሮሚያ ባንክ አሁን ላይ በመላው ሀገሪቱ 440 ቅርንጫፎች ያሉት ሲሆን ከ4.5 ሚሊዮን በላይ ደንበኞችም አሉት። በሀገር ደረጃ የገጠመውን የኢኮኖሚ ችግር ለመፍታት አምራች ኢንዱስትሪውን መደገፍና ውጤታማ ማድረግ ብቸኛው አማራጭ መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል ተናገሩም። የኢንዱስትሪ ሚኒስቴር የኢትዮጵያ ታምርት ሀገራዊ ንቅናቄን ውጤታማ ለማድረግ የሚያስችል የፌዴራል ክላስተር ሚና ላይ ውይይት እያደረገ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ሀምራዊት ብርሃኑ በቀጥታ መስመራችን ላይ ትገኛለች። ሀምራዊት፣ አምራች ኢንዱስትሪውን ለማሳደግ ማነቆ የሆኑ ጉዳዮች ምንድን ናቸው? በውይይቱ ውስጥ መፍትሄ ተብሎ የተነሱ ጉዳዮች ምንድን ናቸው? በጣም ነው የማመሰግነው። እንግዲህ ኢትዮጵያ ታምርት ሀገራዊ ንቅናቄን ለማሳደግና ውጤታማ ለማድረግ የሚያስችል የኢንዱስትሪ ሚኒስቴር ከፌዴራል ተቋማት ጋር በክላስተር ለማደራጀት የውይይት መድረክ አዘጋጅቷል። እንግዲህ በዚህ በውይይት መድረክ ንቅናቄው እስከዛሬ ከተጀመረ ማለት ነው ውጤታማ ያደረጉና እንደዚሁም ደግሞ ተግዳሮቶች ተብሎ የተቀመጡ ተነስተዋል። እንግዲህ ተግዳሮቶች ተብሎ የተነሱት አንድ የመሰረተ ልማት እንደዚሁም ደግሞ የፋይናንስ እና ትስስር ፈጥሮ ያለመስራት ችግሮች ተነስተዋል ማለት ነው። ሌላኛው እንደ ምርጥ ተሞክሮ የሚነሳ ወይም ደግሞ የተገኙ መልካም ጅምሮች የሚባሉትም ደግሞ አሉ። ክልሎች የኢንዱስትሪ ምክር ቤቶችን ማቋቋማቸው አንድ መልካም ጅምር ነው። እንግዲህ ስራ ያቆሙ 200 የሚሆኑ አምራች ኢንዱስትሪዎች ወደ ስራ መግባታቸውም እንደዚሁ መልካም ጅምር ነው። ማምረቻ መሬቶች፣ የሚመረትባቸው መሬቶችም እንደዚሁ ተዘጋጅተዋል። በክልልና በከተማ መስተዳደሮች ለዚህ ለንቅናቄው ብቻ ተብሎ በጀት ተበጅቶ ወደ ስራ መገባቱም እንደ መልካም ተሞክሮ ነው የተነሳው። እንግዲህ በዚህ ላይ ይህ ንቅናቄ ዋና አላማው አንደኛ የኢንዱስትሪ አምራች ኢንዱስትሪውን ማነቆ በቅንጅት መፍታት የሚያስችል ነው። ለኢኮኖሚ መዋቅራዊ ሽግግሩ የራሱን አስተዋጽኦ ለማድረግ የሚያስችል መሆኑም ተነስቷል። ዘላቂ ልማትና ተወዳዳሪነትንም ለማሳደግ እንደዚሁ ነው እንግዲህ የተጠቀሰው ማለት ነው። እንግዲህ በዚህ ላይ ተቀናይቶ መስራትን በተለይ ደግሞ የፌዴራል መስሪያ ቤቶች ወይም ደግሞ ተቋማት በቅንጅት መስራት ላይ ክፍተት እንደታየ ነው የተገለጸው ማለት ነው። እንግዲህ በዚህ መድረክ ላይም የኢንዱስትሪ ሚኒስትሩ መላኩ አለበል እንደገለጹት ዘላቂ አሁን ሀገሪቷ የገጠማትን ፈተና ወይም ደግሞ የኢኮኖሚ ችግር ለመፍታት የኢንዱስትሪ አምራች ኢንዱስትሪዎችን በዘላቂነት መደገፍ እንደዚሁም ደግሞ ምርታማ ማድረግ የሚመለከታቸው አካላት በዚህ ላይ ትስስር ፈጥረው መስራት እንዳለባቸው ነው የተናገሩት ማለት ነው። እንግዲህ በዚህ ላይ ቀጣይ ውይይቶችና የተገኙ መልካም ጅምሮች፣ መልካም ውጤቶች፣ በቀጣይ ምን አይነት አቅጣጫዎች ይቀመጣሉ የሚለውን ደግሞ በማታው የ57 ዜናዎቻችን ይዘን የምንቀርብ ይሆናል። ሪፖርተራችን ሀምራዊት ብርሃኑ ላደረሽ መረጃ አመሰግናለሁ።